በብዙ ዘመናት በፊት የከበሩ የድንጋይ የአስማት ፈርጦች ያልተለመደ የኃይል ሽልማቶች ተፈጥረው ነበር። እነዚህም ሚራክል ይባላሉ። ታሪክ እንደሚያመለክተው ጀግኖች እነኚህን የከበሩ የድንጋይ ፈርጦች በመጠቀም ሰዎችን ይለዩ ነበር። ከእነዚህም ሚራክሎች ሁለቱ በይበልጥ ከሌሎች ኃይለኞች ናቸው። አንዱ ኪንዚዛመ ሲዮዶሎጌት፣ ያም ነገሮችን ፈጥሮ የማቅረብ ኃይል ያለው። ሌላው ደግሞ ጥቁር ድመት የሚመስል ቀለበት፣ ይህም ችግሮችን የማጥፋት ኃይል አለው። እንደ ታሪኩ መሰረት ማንኛውንም ነገር ሁለቱም የከበሩ የድንጋይ ፈርጦች በተመሳሳይ ሰዓት ፍጹም የተሟላ የማሳካት ኃይል አላቸው። ያም ፍጹም የተሟላ ኃይል ፈልጓል ኑሩ። ነገር ግን ሚራክለሶቹን የት እንዳሉ ማንም አያውቅም። ትንሿ ኑሪ፣ የአንቺ ሚራክለስ እንዴት እንዳገኙ አሳውሽ። የዚህን ኃይል መያዣ ማለት ነው። በመጀመሪያ ኃይል ታዘጋጃል። ከዚያም የፈለግከውን ታዘዋለ። ከዚያም ማራኪ ጀግና አገኛለሁ። የትኛውም በይበልጥ ተንኮለኛ አደርጋለሁ። የኔ አለቃ ግን እኮ ሚራክለሶቹ ለመጥፎ ጉዳይ አያገለግሉም። መቼም ቢሆን ማለት ነው። ይህ ፍጹም የተሟላ ኃይል የግድ ይኖረኛል። የአንቺ ሚራክለስ በእኔ ቁጥር ስር ነው። አሁን አለቃሽ ነኝ። እናም አንቺ የግድ ይህን ታዝዣለሽ። ኑሩ፣ ጨለማ ክንፍ ይውጣ። ከዚህ ቀን በኋላ የሚሆን አላውቃለሁ። ኦክ ማ አለቃ አለቃ ዜማ ነው። ይህ ሁሉ አለስላሽ አለቃ ለሚለው ነው። አለቃ አለቃ ስለመጣ አመሰግናለሁ። በሌላ ሳምንት አያለሁ። መንፈስ ሰማ። እሱ ለዘላለም ጠፋ ብዬ ተናግሬያለሁ። የሰማሁት ግን አሉታዊ መንፈስ ነው። ፈርቻለሁ። የገባው በጥቁር ኃይል እጅ ውስጥ ነው። አዲስ ኪሳራ። የምንፈልገው ሚራክለስ በስህተት እጅ ካለ በዓለም ላይ የሚፈጠረው ነገር አይወራም። የመቀየሪያ ጊዜ ወገቤን እባክህ አለቃ ምክንያታዊ ይሁን። ወጣት እያለሁ 186 ብቻ ያንተን ቀኝ መንገድ ተከተልኩ። እኔ ወጣት አይደለሁም። የተወሰነ እርዳታ ያስፈልገናል። ሜሪናት አላርምሽ ከፋ 15 ደቂቃ ቀርቶታል። ወደ ትምህርት ቤት የምትመለሽበት የመጀመሪያ ቀን ላይ ልታረፍጂ ነው። ደንዝዣለሁማ። ነይ ወደዚህ። ክሎይን ወደ ትምህርት ቤት ተመልሼ ላገኛት ነው። 4 ዓመታት በጥም ውስጥ እርግጥ ነው አለ። ወድነኛ ነኝ። እንደዛ አትበይ። ይህ እኮ የአዲስ ዓመት መጀመሪያ ነው። እርግጠኛ ነኝ ሁሉም ነገር አሪፍ ይሆናል። ላላላላላ ናፍቆኝ የነበረ ኩኪስ አባ። ጥሩ ወደድሻቸው? አመሰግናለሁ አባቴ፣ እንዲህ ሳይ ወድጀዋለሁ። እኛ ምርጦች ነን። ለግሩሙ ንድፍሽ አመሰግንሻለሁ። አሀ አይሆንም። አመሰግናለሁ የኔ ልጅ። ኦ ምን አይነት አጋጣሚ ነው! አይጨነቁ፣ መጥፎ አጋጣሚ አልገጠመኝም። እዚህ አጋጣሚ እጅን ይሞክረው። ይጣፍጣል። ወይ ጉድ ያረፈርኩ። አመሰግናለሁ። አመሰግናለሁ አንቺ ወጣት ሴት። እኔ የምልህ ለምን ከፊት ለፊት አትቀመጥም? ሜሪናት ቦታ ፈልጊ። እንደገና ጠመድሽ። ቦታው እኮ የኔ ነው። ነገር ግን ክሎይኒ ሁሉ ጊዜ ቦታዬ ነው። በየትኛውም ዓመት አዲስ ቦታና አዲስ ትምህርት የለም እንዴ? ስለዚህ ለምን እዛ ጋር ከዛች አዲስ ተማሪ ጎን አትቀመጭ? ነገር ግን ስሚ፣ ኢርዊን እየደረሰ ነው። እናም ይህ የእሱ ቦታ ሲሆን፣ ይህ ደግሞ የኔ ቦታ ነው። ተግባባል። በከተማችን ፓሪስ ላይ አስደንጋጭ ኃይል ባለቤት ተገኝተዋል። ብዙዎች ላይም ጉዳት እያደረሰ ነው። ከጋዜጠኛችን ጋር ቆይታ። በምድር ላይ እንደዚህ አይነቱ ጉዳት ያጋጠመ አይመስልኝ። በመጀመሪያ ትምህርት ቤት በተከፈተበት ቀን ወደ ትምህርት ቤት መምጣት አልወድም። ምን እየተካሄደ ነው?
እጄ ልክ በፋኑስ እንዳለ ተላከ። ይዚህ ጥፍ መልካም እኔ ትላለህ አሁን ደሞ ይልቻው እንደማታመልጠኛ አውቅ ነበር እና ምን እያረክ ነው? ተመልከት፣ እኔ ቋሚ ነኝ። ኃይልን አጠናክርልሃለሁ። የአንተ አቅም የተፈጠረ ችግር ማለት ገባህ? እሺ፣ አሁን መብላት አለብህ። አባቴ እየሸወድከኝ ነው? ጭራሽ ስሜቴን ልትነግረኝ? ስለዚህ ጉዳይ አባት ማወቅ የለበት ወይም የትኛውም አካል። አባቴ! እናቴ! አይሆንም፣ አይሆንም! እኔ ጓደኛሽ ነኝ የሚረናት ልትረጅኝ ይገባል። ለድንጋይ ፍርጡም ታግዥኛለሽ። ወደ እነሱ የመጡ ይመስሉሃል? እኔ እንጃ። ይህ ከእነሱ ካለፈ ችግር ይፈጥራል። አልፍም የሚል ተስፋ አለኝ። ትንሽ ችግር አለብኝ። እንዴት ብዬ ነው ኃይለኛ መሆን የምችለው? በፍጹም አይሆንም፣ በፍጹም አረ አይሆንም። እንደውም አንድ ልጅ አለች፣ እሷ ለማትያት አምስ ለጀግንነት ትወዳለች። አንቺ ነሽ ጫኔ ናት። ነገር ግን ይህን ተመልክተኝ፣ ትምህርት ቤት እንዴት እንኳን አልተፈቀደልኝም። እንኳን በራሱ ቤት ወደ ታሰረው ምርጡ ጀግና መጣ። መልካም አይደለም። አንተ ከተቀየርኩም ነገር መልካም ይሆናል። እሺ፣ ስለዚህ ሁሉንም ጡም መስራት አለብኝ። ዋቻ ማሳሪ ተደርቧል። ሜሪናት፣ በምልሽ ነገር ላይ በደንብ ልትስማሚ ይገባል። ኦ፣ በጣም መፍጠን አለብኝ። ቲኪ፣ እሷ ማቁማ ትባላለች። ይህንንም ትይዘዋለች። እሺ፣ ማርኬዋል ነው። የማራኪ ነገር ስም ምንድን ነው? ይህንን ለመሰብቁ አይደለሁም። ኃላፊነቱ ሰጂ ሜሪናት። እስኪ ነጥብ ላይ ተመልከች። በነጥቡ ላይ ምን እየተካሄደ ነው? መልካም አይደለም። አንተ ከተቀየርኩም ነገር መልካም ይሆናል። አገኘሁት፣ ፍላግ ነው። ወደዚህ ማብራራቴን አልጨረስኩም። ወደ ራስን ማወቅ ነገራቶች ተዘጉ። ቲኪ እየሰማሽኝ ነው? የመጀመሪያ ልብሴ መልሽልኝ። የትም መሄድ አልችልም። ምሽት ዘጉቲኪ እየሰማሽኝ ነው? የከተማችን ሀውልቶች በፓሚስ ህንፃ ላይ እየተዘዋወሩ ነው። ይህንንም ጭራቅ መሰል ሀውልት ማቆም አልተቻለም። ሪናት፣ ወደ ቤት ትገቢያለሽ? እማ፣ ወደ ትምህርት ቤት መደወል አለብን። እሺ፣ እኔ ልዩ ኃይል በግልጽ አለኝ። ይህ ማለት ያቀ የዚህን ዝንባሌ ለማግኘት ጉዞ ጀምሬያለሁ። እሺ እንወራረድ። አንቺ ጓደኛዬ ሁኚ። ኳሜ እንደነገረኝ እኔ ድመት አይደለሁም። አዎ፣ የምትፈልጊውን እፈልጋለሁ። እናም አንቺ ገልጃጃ ትመስያለሽ። አዎ፣ ገልጃጃ። ይቅርታ፣ ሆን ብዬ አልሰራሁትም። የገመድ አያያዝም ላስተምርሽ? ጠብቀኝ። እየሄድክ ነው? ፓሪስን ለመቆጣጠር ተግባባል። ራስሽን ጠብቂ፣ ራስሽን ጠብቂ። ይህ ሁለተኛ ድልህ ነው። ፍሬ ነገር አትስራ። እናም በዚህ ሰዓት ተጨማሪ እርዳታ አለ። ከህይወትህ ፍቅር ማንም አያግትም። እስቲ አስታውስ፣ የሆነ ያህል እንድትለወጥ እፈልጋለሁ። ማብራሪያ በል። ማብራሪያ ካሉ እንድገሚው ክሎይን። ማብራሪያ ትክክል። እኔ በጭራሽ አለቅሽም። እኔ ጨካኝ ነኝ። ለምን ይህን ታደርጋለህ? ስለዚህ ትሰቃያለሽ ማለት ነው። አባቴ ጭራቱ በጣም ትልቅ ነው።
አንቺ ትገበኛ አንቺ ራሴን ለመጠበቅ እና ለመደበቅ ቦታ እየመቻቸው ነው። እኔ ምን አገባኝ ካልሽሽ ጢንዚዛ። ነገር ግን እዚህ ውስጥ ምን እንዳለ ታውቂያለሽ? እኔ ልሂድ። ጠብቂኝ ቦርሳሽን። የእኔ መጀመሪያ የትምህርት ቀን በጥቅል እንኳን ጥሪውን አልተቀበልኩም ነበር። ከዚህ ቀን ውጪ አሁን ስለምን ማውራት እንዳለብኝ አለ። አይሆንም አይሆንም፣ አሁን የቤት ስራ አለብኝ። ፍላክ ወደዚህ ና። ጀግና አትዘናጋ፣ አይሆንም ወይኔ አባቴ፣ ችሎት የሌለው ማለት ነው። ምትፈልገው ፈረሰኛ ነው? ጉለት ያዙት። ምንም ብለው የት ነው የምንሄደው? ወደ ከዚያም አብረን በውጊያ እንመለሳለን። ሞሪን ናሙ ቸኪሚቾ ዱማ አድርጎኛል። አትጨነቂ ጭራቋ፣ ከአንቺ የሚሻሉ ሴቶችን ወስዳለሁ። የምንድን ያስጠበቀች? ትሰሚ ያለሽ፣ እርዳታሽ እንፈልጋለን። ይመስለኛል ትይዝ አስፈልጎኛል። አውቃለሁ። አሁን ለኔ መጣሽ? ይጭ አልፈለኩም። አምሌ አደጋ ላይ ናት፣ ትቀመጥ አልችልም። እና ማላ ፈገፍግብ ሚኪ ወደዚህ ነው። እዚህ መቆየታችን በጣም አደገኛ ነው። ትራንስራ ይቅርታ፣ አረፈድኩ። ጥንዚዛ፣ ዓለም ልትፈርስ ነው ብዬ አልነገርኩሽም? ኦ በጣም ትክክል እንዳለ ተቀልጀ ጊዜ የለኝም። መስራት ፈልጋለሁ። ከዚህ መሄድ አለብን። ቦታ ስጫቸው እንጂ አይሆንም። እነሱን ከጠበቅን ኃይላችን ይወስድብናል። ስለዚህ በሰዓቱ በሳይከላይት ህንፃ ሄዳለሁ። እኔ ስትይኝ ተደናብሬ ነበር። ወደ ቤት የገባው እኮ በሰዓቱ በጣም ለዚህ ነበር። መረጃ አላገኘሁም። እትጨነቂ፣ በዚህ ነው ታገኘዋለሽ። ልክ ነሽ። ቀጥና ማየት ይዘን ቃለ መጠየቅ ማድረግ ነው። ድምፅሽ ግሩም ነው። እሺ አባቴ። መቼም ቢሆን መቼም እዚያ እንዳትመለስ አባቴ። አዲስ ወዲህ ጋር ተቀጥሮ ይላሉ። የቻይና ሙዚቃ ተጫዋችና ሻወላ ተጫዋች ናት። ፎቶ ይልክ ይላሉ። አመሰግናለሁ ናታኒ፣ አመሰግናለሁ አባቴ። አይሆንም፣ ቆይ። ተመልሽ ወደ ቦታሽ። የግድ ነው ደስታችን። ተንኮል በመልካም ሰዎች አይሰራም። ታዲያ ምን ለማለት ፈልገሽ ነው? ለማለት የፈለግኩት ማክሮይ ነው። ሌላ ማን አለ? አለበለዚያ በዚህ ቦታ በይ በይ፣ ጥፊ ከዚህ። ጥሩ ስራ።
ጓደኛ መሆን ይችላል። ተግባባል? ሜሪ ናት እናናግራት። ስለ ማስቲካ ማኒክ ታውቃለህ? እሷን ምናልባት ራስህን ሁን። ሄይ ለሌላ ነገር አይደለም፣ ማስቲካ ለማኘክ እየሞከርኩ ነው። ለትምህርት ከመመለሴ በፊት ምንም ጓደኛ አልነበረኝም፣ ብቸኛ ነበርኩ። ሁሉ ነገር አዲስ ሆነብኝ። ነገር ንገረኝ። እንገረኝ ነገ የኔ መንተባተብ ሜሪናት፣ ጥሩ ስራ። በመጀመሪያ የትምህርት ቀን የፍቅር ጓደኛ አገኘ? ምንም አይደል፣ እሷ ጓደኛዬ ናት። ኦ ጓደኛ ምርጥ ምርጫ አለቃ። ሁለቱ ለዚህ ነው የተፈጠሩት።